ኢትዮጵያ ለኒ ልዩ ሆነች መንፈሳዊ ሀገር ነች ስጋዊ ሀገር እንኳን ቢይል ጥራት አልችልም ፀሐይ እስከ 99% ጨልማለች ሞስት 1% ነች ትንሽ ሪንግ ነው የምትታየው ከዛ ውጪ ጨልማል ያ ማለት ቀኑም ራሱ ጨልማል እንደማለት ነው ይሄ አሁን ባለንበት በእኛ ህይወት ዘመን አይተናል እናቅም ብዙ ነገሮች እንዳናቀል ተደረገበት ሲስተም ያለ ሁሉ ነው የሚመስለው አሁን ጤናይ ከተዛባ ኢትዮጵያ አሁን ካለችበት አንጻር ነው ቢይል ወስድ ይችላልልኝ ስለ ኢትዮጵያ አሁን ያለንበት አንዋር መግለጽ በጣም አሳፋሪ ነገር ነው ስለ ኢትዮጵያ ሳይቅ ኢትዮጵያን የሚጠራት ሁሉ ተነሳ ኢትዮጵያ ነገር በእኛ ደግነትና ክፋት መጠን የሚቆም ነገር አይደለም ይቀጥላል ጌትነት ፈለቀ ባላለሁኝ በኮተቤ ሜትሮፖሊታን ዩኒቨርሲቲ ፊዚክስ ዲፓርትመንት ውስጥ ነው መሰራው መስተምረው ያው ፕሮፌሽኔ አስትሮፊዚክስ ነው የሚባለው ሞር ኳክፕትናት ላይ ነው የሰራሁት እንትን ማለት ነው እንግዲህ መደበኛ ስራ እዛ ዩኒቨርሲቲ ውስጥ ነው ይሄ ህዋ ሳይንስ ወይም የአስትሮፊዚክስ ትምህርት ከብዙ እንትኖች ጋር ስለሚያያዝ ከህዋ ነገር ጋር ስለሚያያዝ ከኢትዮጵያ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት እንዲሁም ከስፔስ ሳይንስ ሶሳይቲ ጋር እንደዚሁ አብሬ ብዙ ይሰራለሁ ከነሱ ጋር እዛማ አድንጀክት ስታፍ የሚባል ተባባሪ ስታፍ የሚባላለ ከነሱ ጋር መሆኜ እዚ ስለ ሀገር የሚጠቅም ነገር አንድ ላይ እንሰራለን ማለት ነው። ማድረግ ያው በዩኒቨርሲቲያችን ደረጃ ረዳት ፕሮፌሰር ነው የኔ ማድረግ። ፊታችን ሰኔ ላይ ኢትዮጵያ ውስጥ እንግዲህ ግርዶሽ ይመስላል እየተባለ መረጃዎች ሰምተናል እና ምን ያህል እውነት ነው? ምንድን ነው ሰው ቅድመ ዝግጅት ማድረግ ያለበት ከስነ ልቦና አንጻር? ሁለት አይነት ግርዶሽ አለ። የፀሐይ ግርዶሽ፣ ጨረቃ ግርዶሽ ማለት ነው። የፀሐይ ግርዶሽ ማለት ቀን ቀን ያው ፀሐይ ስትጋረድ ማለት ነው። የምትጋረዳት ደግሞ ጨረቃ ነች። ጨረቃ በመሬትና በፀሐይ ማከል ሲገባ ጥለዋ መሬት ላይ ያርፋል ማለት ነው። እኛ ላይ ስለሚያርፍ ፀሐይ አናያትም። ያ የፀሐይ ግርዶሽ ይባላል። ይሄ ብዙ ጊዜ የሚከሰት አይደለም። በተለይ ሙሉ ግርዶሽ ሶስት አይነት ግርዶሽ አለ። እዚህ ሙሉ ግርዶሽ ሊሆን ይችላል ወይም አኑላር ይባላል። የፀሐይን ስንወስድ ማለት ነው። ከፊል ሊባል ይችላል። አሁን አኑላር ሶላር ኢክሊፕስ ነው የሚባለው። አሁን ሰኔ 14 በፈረንጆቹ ጁን 21 ማለት ነው። በእኛ ሰኔ 14 2012 ማለት ነው። ጧት አካባቢ ነው የሚከሰተው። ይሄኛው አሁን ባለንበት እንትን አጋጥሞና አናያቅም። ከያቱም ቀኑ የመጨለም ፖሲቢሊቲ ስላለው ማለት ነው። ፀሐይ እስከ 99% ትጨልማለች። ሞስት 1% ነች ትንሽ ሪንግ ነው የምትታየው። ከዛ ውጪ ይጨልማል። ያ ማለት ቀኑም ራሱ ጨልማል እንደማለት ነው። ይሄ አሁን ባለንበት በእኛ ህይወት ዘመን አይተናል አናያቅም። አሁን ግን እናየዋለን ሰኔ ውስጥ ማለት ነው። ከሶስት ወር በኋላ ይሄ ግርዶሽ ብዙ አገሮች ይታያል። ግን ብዙ ሳይንቲስቶች አሁን ኢትዮጵያ ላይ የሚመጡት በተለይ እንግዲህ ግርዶሹ ከወለጋ አካባቢ ተነስቶ በጎጃም ከፊል ጎጃም ከፊል ጎንደር ተወሰነ ከፊል ትግራይና ከዛ ወሎ ውስጥ ነው እንትን የሚለው። በተለይ ደግሞ ላሊበላን ያቋርጣል። ላሊበላን የማቋረጡ ደግሞ አንድ የተለየ ነገር እንዲፈጠር አድርጎታል። ምክንያቱም የቱሪስት ሳይት ነው። የዓለም አስትሮኖመሮች ኢክሊፕስ ወይም ግርዶሽ የሚያቋርጥበትን ቦታ በሙሉ አዩት። ሶ ከደመና ሽፋኑን ቴምፕሬቸሩን ሁሉ ነገር ቼክ አድርጉ በኋላ ተስማሚ ቦታ ብሎ የመረጡት ኢትዮጵያን ነው፣ ላሊበላ ላይ ማለት ነው። ላሊበላ ላይ ትልቅ ፕሮግራም ይኖረናል ሰኔ ላይ። ምክንያቱም የዓለም ሳይንሶች በሙሉ ይመጣሉ ከግርዶሽ ጋር። እነሱ ሁሉ ጊዜ ከሁለት ዓመት በፊት ነው ያቀሩት አክቹዋሊ እነሱ ኢትዮጵያ ውስጥ መምጣት እንዳለባቸው። እኛም እንግዲህ የግድ ዝግጅት ማድረግ ስላለብን ኦልሬዲ ጀምረነዋል። ምናልባት ሰው ይሄ ነገር አጋጥሞ ስለማያውቅ ሰው አስቀድሞ ቢያቆጥሩ ነው። ምክንያቱም ድንገት ፀሐይ አሁን ብትጨልም ያው መደናገጦች ስለሚኖሩ እሱም በተወሰነ መልኩም ወደፊትም እናገራለን ብለን እናስባለን በሚዲያ። ግን ቀኑ ስለሚጨልም ሰዎች ያው ከዚህ በፊትም የነበረ ክስተት ነው። አሁን ብቻ በእኛ ህይወት ታሪያንትም ስላላየ ነው እንዳይደናገጡ። እሱን ይልቅ እንደውም በእለቱ ተገኝተው እነዚህ በተለይ የሚጨልበት ቦታ ላይ ተገኝተው ብቻ ሪሰርች ማድረግ። ምክንያቱም ጥንት አባቶቻችን መዝግበዋል። ብዙ የመዘገቡት እንትን አለ። በ15ኛው ክፍለ ዘመን አሁን የተመዘገቡ እንትኖች አሉ። በዚህ ዘመን ግርዶሽ ተከሰተ፣ በአጼ በአካፋ ጊዜ ለምሳሌ ግርዶሽ ተከሰተ ብለው ሁሉ ተመዝግበዋል። ሳይደናገጡ ይልቅ እንደውም የተሻለ ሪሰርች ቢያደርጉበት ጥሩ ነው ብለን ነው የምናስበው። ትልቅ ኢቨንት ነው። ሰው ሁሉ ቢያየው ጥሩ ነው። ብቻ ለዛው ላሊበላ ድረስ ሄደው ማየት ቢችሉ ጥሩ ነው። ምክንያቱም ከዚህ በኋላ ምናልባት ካየን ከ18 ዓመት በኋላ ነው የምናየው። እሱም የተወሰነ ኢትዮጵያ ክፍል ፓርት ነው የሚያቋርጠው። እሱም ሁሉም ሰው ላይሄድ ይችላል እዛ ጋር።
የትኛው ተሻለ አጋጣሚ ስለሚሆን ሰው ቢያዩ ጥሩ ነው ብዬ በዛው መክራለሁ። አንዳንድ እንዲህ አይነት ነገሮች ሲከሰቱ ሰው ከፈጣሪ ቁጣ ጋር የሚያገናኝባቸው አጋጣሚዎች አሉ። አዎ ሰዎች አሁን ብዙ ጊዜ እንደዛ ያያይዛሉ። ኢቭን በእኛ ታሪክ ውስጥም አንድ 16ኛው ክፍለ ዘመን ላይ ይመስለኛል ማን ነበሩ አንድ ንጉስ ነበሩ የኛው ማለት ነው የኢትዮጵያ ንጉስ እንደዛ ሲከሰት ፍርድ እየሰጡ ነበረ ድንገት ሲጨልም እንደውም እንትኑን ሁሉ ተውታል ሰዎችም ሲሰጠኝ ነበረው ፍርድ ማለት ነው ያ አንዳንዴ ሰዎቻችን ይህን ነገር ካላወቁ ተለየ እንትን ሊያደርጉ ይችላሉ ተለየ አምልኮም ሊያስመስሉት ይችላሉ ያ ግን ጥሩ አይደለም ማወቅ አለባችሁ ክርስቶስ የሚታወቅ ክስተት ነው ለኢትዮጵያ አዲስ ነገር አይደለም ምናልባት አዲስ የሚባለው በዚህ ዘመን ላይ እኛ ብዙ ነገሮችን ሪከርድ ማድረግ አቁመን ከሆነ ነው አዲስ ሊባል የሚችለው ግን የጥንት ታሪኮቻችን ስናይ ያው መዝግብ ያስቀምጡት ነገር ስለነበረ አሁንም አለ ያ ዶክመንት ከተማ ያንንም ብዙ ጊዜ ጽፈነዋል በነገራችን ላይ መጽሐፋችን ላይ አንድሮሚዳ የሚባል መጽሐፍ ያው ጽፈናል እና ዶክተር ሮዳስ ማለት ነው እዛ ላይ የጥንት አባቶቻችን ምን ጻፉ የሚለው ስለ ግርዶሽ ጻፉን በሙሉ እዛ ላይ ዘርዝረናል ኢቭን ወደፊት ራሱ ግርዶሽ ቢከሰት ሰው ጊዜውን ጠብቆ ማየት እንዲችል ይባልፍቱንም የፀሐይንም የጨረቃንም ማለት ነው እንዲመራመሩበትም ተፈጥሮንም እንዲያደንቁት ብለን እዛ ላይ አስፍረነዋል ሰው በይላ ከይላ ነገር ጋር ባያያይዘው ጥሩ ነው ስለ አንድሮሜዳ እንግዲህ ካንሰርቱ ይቀር አንድሮሜዳ በመጽሐፍም በቴሌቪዥን ፕሮግራም ስኬታማ ጉዞ እያደረገ ይገኛልና የአንድሮሜዳ የተነሳችሁበት ዓላማ ግቡን መጥቷል ማለት ይቻላል ምን ያህል ህብረተሰቡን ለውጧል ብላችሁ ታስባላችሁ የአንድሮሜዳ ፕሮግራም መጽሐፍም እኛ ካሰብነው በላይ ነው አክቹዋሊ ሄደው በጣም ካሰብነው በላይ ተወሰነ ጋር አንድ ነገር ሲሰራ የሚገመት ነገር አለ እሱ ካሰብነው በላይ ሆነ ኢቭን መጽሐፉ ራሱ በጣም ሰው ወዶት አሁን አምስተኛ ትምህርት ኦልሞስት ያለቀ ነው ወደ ስድስተኛው ነው ሊሄድ የሚችለው ያ ራሱ ሰዎች ምን ያህል እንደወደዱት የሚያሳየው እኛም በጣም ተደሰትን ምክንያቱም እዛ ላይ ያሰፈርነው ነገር የኢትዮጵያን ጥንታዊ እውቀት ነው በተለይ በስነ ፈለኩ በህዋ ሳይንስ ያለውን ነው ያንተን ተጽፎ ያቀም እስካሁን በእኛ ቋንቋ በኢትዮጵያ ቋንቋ አሚን በአማርኛ ማለት ነው በግዕዝ ቋንቋ ይኖራል እሱ ተጽፎ አለ ግን ጀሳውን ሰው ሁሉ ኮምፒውተር የሚያርግ በቋንቋ ተጽፎ ያቀም አለመጻፉ ብቻ ሳይሆን ሪሊ ዘላ ያለው አለውን ተቀም በሳይንስ ነው የኛ ተደብቆ የነበረ ሳይንስ ነው ስለዚህ ስለ ፕላኔቶች ይያልን ጀስ ምን ፕላኔቶች ወይ ፕላኔቶች ይያልን ያ ፍረንጆች ጻፉትን እንትን ምንለው ግን የኛ አባቶች ጻፉት ደግሞ ነበር እሱን ማውጣት ነበረብን በእኛም ካሪኩለም ማስገባት ነበረብን አክቹዋሊ ፈረንጆቹ ተቀምጣለ ያንን ዶክመንቱ አላቸው ሁሉም ባይሆን ተወሰነ ዶክመንት አላቸው እነሱ ተቀምጣለ በእንግሊዝኛም ኮንቨርት ያደርጉ ጻፉትና ያለን ብዙ ጊዜ ሶ ያን ማረጋችን ውቀት ኢትዮጵያ ውቀት እንደነበረ ስልጣኔም እንደነበረ ሞር ስለዋጣ ሪሊ ትልቅ ለውጥ አምጥቷል ሞር ሁሉ ጊዜ ከአዲስ ጄኔሬሽን ጋር ሁሉ ጊዜ ነው ኮሙኒኬት እናረጋው ምክንያቱም እነሱ በጣም እያነበቡት ነው ወደፊት አይ ቲንክ በዚያ ከሄድ ብዙ ነገር የሚለውጡታል ነው ብለን ነው የምናስበው አሁን ኳል ያለው ጀነሬሽን ማለት ነው ስለሆነ እኛ ካሰብነው በላይ ነው ውጤታማ የነበረው ወደኋላ ስንሄድ ኢትዮጵያ የበለጠ ማለት ግራ እየገባን ሁሉ ልንሄድ እንችላለን ኢትዮጵያ ማለት ነው ምክንያቱም ብዙ ነገሮች እንዳናቀል የተደረገበት ሲስተም ያለ ሁሉ ነው የሚመስለው ምክንያቱም ወደኋላ ብሄድን ቁጥር ያሉ ስልጣኔዎች የነበሩን ዶክመንት ያሉን ዶክመንቶች በተለይ ስነፈለክ ላይ አክቹዋሊ እጽዋት ላይም እንደዛው ነው ማዕድናት ላይም እንደዛው ነው ሁሉ ነገር አለ ግን ያ ነገር አቅድም እንዳልኩትም እንዲነገር አይፈልግም ኦር እንዲነገር ለምሳሌ አንዳንድ ስለ ኢትዮጵያ ያጻፉ ብዙ ፈረንጆች አሉ ኢትዮጵያኖች የሚገርሙ ሰዎች ናቸው የሚገርሙ ህዝቦች ናቸው ግን ዓለሙ እነዚህ ሰዎች ላለማወቅ ብዙ ጥረት ያደርግባቸዋል ተጽዕኖ የሚያሳድርባቸዋል ብለው በግልጽ መጽሐፍ ሁሉ ጽፈዋል ኢትዮጵያኖች ይህን ነገር አውቀው የጥንት አባቶቻቸውን አውቀው ብለው ከና አርፍተ ነገሩ ማለት ነው የተሻለ ነገር ማድረግ ይጠበቅባቸዋል ብለው ብዙ የሚከራከሩ በመጽሐፍ ደረጃ ራሱ ይጻፉ አሉ ኢትዮጵያ ጥንት ስልጣኔ ብለው መጽሐፍ ይጻፋን አለ ሌላ እንደዚሁ ጃክሰን የሚባል ሰው ሌላ እንደዚሁ ድሩሲላም ትባል እንደዚሁ ወንደርፉል ኢትዮጵያንስ ኦፍ ኤሽንት ኩሽ ቲንክ ኢምፓየር የሚል መጽሐፍ ጽፋለች ጥንት ኢትዮጵያውያን የኩሽ ዘረር ነገር የነበሩ ኢትዮጵያውያን ምን ያህል ልዩ ፍጡራን እንደነበሩ ማለት ነው ኢቭን ግሪኮች ራሱ ያመልኳቸው ነበር ብላ ነው እንትን ይጻፈችው አክቹዋሊ ያው ከግሪኮች ከአውሮፓ ስልጣኔ በፊት ኢትዮጵያ ስልጣኔ እንደነበረች ይታወቃል እነሱም መስክረው ጽፈውበታል ሶ እንደዚህ አይነት ነገሮች ነበሩን አንዳንዴ ደግሞ እንደዚሁ ዓለም አቀፍ ደባዎች አሉ በነገራችን ላይ በአገሮች ላይ የሚሰሩ ማለት ነው አንዳንዴ ዝም ብለን መኖር ጥሩ አይደለም አሁን ባላለንበት ያናኗር ስታይል
ያደረሰን ነገር ምንድን ነው እሱ? ድሮ እንደዚህ ከነበረን አሁን በዚህ ስቴት ላይ ልንቀመጥ ቻልን? ወደፊት ምን ማድረግ ነበረብን የሚለውን አክቹዋሊ ወደፊት ለማሰብ አሁን ያለንበትና የኋላውን የግድ ማወቅ ይጠበቅብናል። ምክንያቱም ድሮ የነበሩ ደብደባዎች አሁን ጠፍተዋል ማለት አይቻልም። እንዳልኩሽ ዓለም አቀፍ ደብዳቤዎች አሉ። ጂጻፊ ራሷ ድሩሲ ለምትባለው በጣም ለኢትዮጵያ ተቆርቋሪ ነው ብዙ ዶክመንቶችን የጻፈችው። ዓለም አቀፍ ደብዳቤዎች እንዳሉ እሷም ጽፈዋለች። በኢትዮጵያ ላይ ግን ስፔሻሊ ደብዳቤዎች ይሰራሉ ብላ ጽፋለች። ሶ አንድ ሀገር አንድ ግለሰብ ጠላት ነው ወዳጅ መለየት እንዳለበት ሁሉ አንዲት ሀገር ኢትዮጵያ ጠላቶቿን ማወቅ አለባት፣ ወዳጆቿን ማወቅ አለባት። አሁን የሚሰራ ደብዳቤዎች ካሉ እነሱ ለቅድ አንጥረን ካላወቅን ወደፊት መሄድ አንችልም። ሲሚላር የሆነ አንድ አይነት የሆነ ህይወት ልንኖር እንችላለን፣ ከፍ ላንል እንችላለን። እሱን አውቀን ካልሄድን ከኋላ የነበሩት ነገሮች ካላወቅን ወደፊት መጓዝ አንችልም። ሁልጊዜ ዝም ብለን አንድ አይነት ህይወት ነው ልንመራ እንችለው። እንደዚህ አይነት ነገሮች ስላሉ እነዚህ ነገሮች ይቀጥላሉ ማለት አይደለም። ለምሳሌ መጽሐፈ ሄኖክን ማንሳት ይቻላል። መጽሐፈ ሄኖክ ተሰርቆ የሄደው የኢትዮጵያ ታሪክ እንዲወጣ ስለማይፈለግ ነው የተባለበትም አጋጣሚ አለ። ምን ያህል እውነት ነው? አዎ፣ በነገራችን ላይ ይሄ አደን አሁንም አለ። ምናልባት እኛ ደንዝዘን ካልሆነ በስተቀር በዚህ ዘመን ላይ ያለ ትውልድ ደንዝዞ ካልሆነ በስተቀር በተለያየ ሚስ አሁን ፈረንጆች እየመጡ መጽሐፍቶቻችን ያድኑታል። ለምን? ኢትዮጵያ አሁንም ልዩ አገር እንደሆነች ይታወቃል። እኛ አንዳንድ እዚሁ ስለሆንን ብዙ ነገሮች እንትን ላይሆኑ ይችላሉ። ቅድም እንዳልኩሽ አሁን ሌላ ሀገር ውስጥ ነበር የነበርኩት፣ ፒኤችዲ ደቡብ አፍሪካን የሰራሁት። እዛ ውስጥ እያለን ስለ ኢትዮጵያ የምናስበውና እዚህ እያለን የተለያየ ነገር ነው። እዛ እያለን ሁሉ ይጠይቃሉ። ለምሳሌ አፍሪካ ብዙ ኦልሞስት አብዛኞቹን የአፍሪካ ሀገር ልጆች እንዲህ ስንገናኝ እናወራለን፣ የሀገር ጉዳይ እናወራለን። ስናወራ ግን ስለ ኢትዮጵያ በጣም ግራ ተጋብተው የሚጠይቁት ብዙ ነገሮች ይጠይቃሉ። ለየት የሀገር እንደሆነች ያውቃሉ። ምናልባት እኛ አንዳንድ የተፈጥሯችንን ካላወቅን ጥሩ አይደለም። ሜይ ቢ ፈረንጆች ስቲል ይመጣሉ። እንዳልሽው መጽሐፈ ሄኖክ አንድ ዩኒክ ከሚባሉ መጽሐፍቶቻችን አክቹዋሊ በጣም ቀደምት ከሚባሉት መጽሐፍቶች ውስጥ አንዱ ነው። ግን ለእኛ አሁንም ትውልዱ እንዲያቆን ስራ አይደረግም። መጽሐፈ ሄኖክ የትኛውም ካሪኩለም ላይ ብትሄጂ ላታገኝ ትችላለሽ። ኢቭን የእምነት መጽሐፍት ቤት የእምነት ተቋማችን ውስጥ ራሱ ያን ያህል የሚነገር ነገር የለውም። ፈረንጆች ግን ስቲል ይመራመሩበታል። እሱ መጽሐፍ ጉባኤ ያካሄዱበታል በየአመቱ ማለት ነው። እንደዚያ ነገር ያደርጉበታል። በዚህ ላይም ሌሎችም እንደዚሁ ተጨማሪ መጽሐፍቶች ብዙ መጽሐፍቶች አሉ፣ እንደዚያ ያደርጉበታል። እነሱ ያገኙበት ነገር አለ፣ ጥቅሙንም ኦልሬዲ ተረድተውታል። ሌሎችን መጽሐፍት የውሃ መጽሐፍት ሊሆን ይችላል፣ የእጽዋትም አሉ፣ እነዚህ ማዕድናትም አሉ። በጣም ነው የሚመራመሩበት በነገራችን ላይ። እንደዚህ ነገሮች አሉ። ድሮ ወሰዱት፣ አሁንም ግን በሚያሳዝን ሁኔታ አሁን እንደውም ያ ድሮ እንደሱ ነው ሽሩ ይመጡ የነበሩት። ለምሳሌ መጽሐፈ ሄኖክ እዚሁ መጥቶ ጎንደር ድረስ መጥቶ ነው የወሰደው። አሁን ግን ስታይሉ ሁሉ ቀይረዋል፣ እኛ ፈዘን ካልሆነ በስተቀር በእኛው ሰው ተቀይረዋል። አሁን ድሮ እነሱ ይመጡ ነበረ፣ ኮሎናይዜሽን ለምሳሌ ይባል በሌሎች ሀገር ላይ ነበር ኮሎናይዜሽን፣ ድሮ እራሳቸው ነበር ይመጡት። አሁን ግን እነሱ መምጣት አይጠበቅባቸውም። እዛው ያለውን የአፍሪካ ሀገር ሰው ዜጋ ተጠቅሞ የፈለጉትን ነገር ይወስዳሉ። ሶ ያንን ማወቅ ይጠበቅብናል። በተለይ ንብረቶቻችንን፣ ቅርሶቻችንን በጥንቃቄ ካልያዝን በሚፈለገው ነገር በሙሉ መዝግበን እያንዳንዱ ነገር መዝግበን ኢቨን ሰው ራሱ እንዲያውቁ ተደርጎ ማለት ነው ካሄድን አሁንም አደጋ ውስጥ ነው ልንሆን የምችለው። ኢትዮጵያዊነት በዶክተር ጌትነት አንደበት እንዴት ነው የሚገለጽ? ኢትዮጵያዊነት እንግዲህ ኢትዮጵያዊነትን መግለጽ አንዳንዴ ይከብዳል። ምክንያቱም ኢትዮጵያ ምንላት ሀገር ያው ህይወት እዚህ ምድር ላይ ሲጀምር በሙሉ ጊዜ ጀምሮ የነበረች ሀገር ስለሆነች ማለት ነው። ታሪክ እንኳን አሁን ነው የእምነት መጽሐፍት እንግዲህ ሳይንሱንም ታሪክንም ይቀድማሉ። ኢትዮጵያ ያንን ተጽፋ የነበረች ሀገር ስለሆነች ማለት ነው። እምነት መጽሐፍት ላይ እናገኘታለን። የታሪክ ክትል ላይ ስንሄድ ወይም ዓለሙም አሁን የሚያውቀው ኦልደስት ካንትሪስ ኦልደስት ሬስ ተብለው የሚታወቁ ሀገሮች አሉ። ኢትዮጵያ ከዛ ውስጥ ቀዳሚነቱን ትይዛለች። በእምነት መጽሐፍ ለምሳሌ መጽሐፍ ቅዱስ ላይ ብትሄጂ ሁለተኛው ገጽ ላይ ኢትዮጵያ ተብሎ ነው የምታገኙ፣ ሌላ ሀገር ሁሉ ሳይጻፍ ማለት ነው። ለዛ ነው የምልሽ ኢትዮጵያ ሞር ባወቅና ቁጥር ወደኋላ ብሄርን ቁጥር እየረቀቀች ነው የምትሄደው። በሰው ትታወቃለች፣ በሀገራት ትታወቃለች። ከዛ በተለየ ደግሞ በአምላክ የምትታወቅ ሀገር ነች። ያንን ስናይ ኢትዮጵያ ሪሊ ኢትዮጵያ ለእኔ ልዩ የሆነች መንፈሳዊ ሀገር ነች። ስጋዊ ሀገር እንኳን ብዬ ልጠራት አልችልም። የስጋችንም የአእምሯችንም የመንፈሳችንም የእምነታችንም ሁሉ መገለጫ የሆነች ልዩ ሀገር ነች ብዬ ነው የማምነው። አሁን ያለችበት ሁኔታ ሳይ አይ ቲንክ አሁን ጤና ከተዛባ
ኢትዮጵያ አሁን ካለችበት አንጻር ነው ብዬ ልወስድ እችላለሁኝ። ምክንያቱም አሁን እስካሁን ባለው ድሜ ስለ ኢትዮጵያ አሁን የተሰማኝን ያክል ስሜት ተሰምቶኛ ያቅም፣ መጥፎ ስሜት ተሰምቶኛ ያቅም። ሰው ሌላውም ሰው ሌላውም ዜጋ ካልተሰማው እንደዛ አይ ቲንክ ጤነኛ ይቸርልን ማለት ነው። እኔ እንግዲህ ያው እስካሁን በነበርኩበት ድሜ ስለ ኢትዮጵያ ጥሩ ነገር አለኝ፣ አሁንም አለኝ። ግን አሁን እየሰራ ነው ያለው እናየው ነገሮች ስለ ኢትዮጵያ የምሰማቸው ነገሮች ሁሉ በሚዲያም በግለሰብ ደረጃ የምሰማቸው ነገሮች ትንሽ ተስፋ አስቆራጭ ሆነዋል። ፐርሰናሊ ሪሊ ለመጀመሪያ ጊዜ በአገሬ አገር ስል እንግዲህ ያው ህዝቡ ግለሰቦች ነው ሊወክል የሚችለው፣ ምክንያቱም አገር ጉዝ ነው ህዝቦቹን ነው ሞል ናውራ የምንችለው። እንደዚህ አይነት እንትን ላይ እንደርሳለን ብዬ አልጠበኩኝም ነበረ። ትንሽ የሚያሳፍር ጊዜ ላይ ደርሰናል። ማለት እንደ ኢትዮጵያ አሁን ሌላ ለሶስተኛ ዜጋ ለሁለተኛ ዜጋ ሌላ ሀገር አሁን ለምሳሌ ደቡብ አፍሪካ ነበርኩ ብዬሻለሁኝ። አሁን ቢጠይቁኝ ስለ እኛ ሀገር እርስ በርስ ስላለን ነገር ማውራት አፍራለሁኝ፣ መናገር አልችልም። አንዳንድ አሁን እንዳልኩ እዛ እያለሁም ብዙ የሚጠይቁኝ ነገሮች ነበሩ። አሁን ከመጣሁ በኋላ ነው እንግዲህ የሆነው፣ ሶስት ዓመት ሆነኛል። ስለ ኢትዮጵያ አሁን ያለንበት አኗኗር መግለጽ በጣም አሳፋሪ ነገር ነው። ለራሴም ያሳፍረኛል፣ ለእነሱ መናገርም አልችልም። ለምሳሌ ቢኮዝ እንደዚህ ሆነን አናውቅም። ኢትዮጵያ ታላቅ ሀገር ነች፣ ልዩ ሀገር ነች። ቅድም ተወሰነ አውርተናል። ከነበራት ታሪክ አንጻር አሁን ያለን አኗኗር አይመጥነንም። አሁን እየኖርንበት ያለ ነው እርስ በርሳችን ያለን አስተያየት፣ አንዱ ከአንዱ ጋር ያለው አስተያየት ሊመጥነን የማይችል እንግዳ የሆነ ኢትዮጵያ አጋጥሟት የማያውቅ በጣም የተወሰኑ ነገሮች ግጭቶች ሊኖሩ ይችላሉ። እንደዚህ አይነት ነገሮች ግን ሪሊ እኔ በህይወቴ አጋጥሞኝ አያውቅም። ወደፊት ኢትዮጵያ ውስጥ እንዲኖር አክቹዋሊ ይቆማል፣ ሳም ፖይንት ሪሊ ይቆማል ብዬ ነው የማስበው። ኢትዮጵያ በዚህ መልኩ አትቀጥልም። ማትቀጥለው አንድም ስለማያዋጣን ነው። ሶ ይሄ አሁን ያለንበት ህይወት ስታይል ሪሊ ለኢትዮጵያ ለአፍሪካ ምሳሌ ለምትሆን ኢትዮጵያ የሚሆን ስላልሆነ አይ ቲንክ ወደፊት ይቀየራል ብዬ አስባለሁኝ። ግን ጥሩ ደረጃ አይደለም አሁን ያለ ነው። ኢትዮጵያ የምትባለው ሀገር በሰዎች ፍላጎት በመንግስታት ፍላጎት አይደለም የተመሰረተችው መጀመሪያ ስለሆነ አንድም ቀን ተጠራጥሬ አላውቅም። ኢትዮጵያ ኢትዮጵያዊነቷን ለማስቀጠል የሚያግዳት ነገር አለ ብያል ተጠራጥሬ አላውቅም። ምክንያቱም ከስያሜው ጀምሮ እግዚአብሔር ሾሞ ለምሳሌ ኢትኤል የሚባል ንጉስ ነበረ። ምክንያቱም ስያሜያችን ማወቅ አለብን። ምንም እንኳ ቅድም እንዳልኩሽ የተለያየ ሚንስ ስለ እኛ እንዳናውቅ ቢደረግም ማለት ነው፣ ኢትኤል አለ፣ ከዛ ኢትዮጵ ተባለ፣ ከዛ ኢትዮጵያ። ይሄ ደስት ከነበሩ ንጉሶቻችን አንጻር እግዚአብሔር የሚገባበት ኢትዮጵያ እንደሌላ አገር አይደለችም። እግዚአብሔር ብዙ የሚያውቃት በሱ ልቡና ያለች በሱ ፍቃድ የምትኖር ሀገር ስለሆነች የተወሰኑ እንትኖች ሊኖሩ ይችላሉ፣ የተወሰኑ መጎዳቶች ሊኖሩ ይችላሉ። በኢትዮጵያ ላይ ግን ሌላም የሌላ ሀገርም ዜጋ ይሁን ሌሎች ሀገሮች የሚሆን እኛም ኢትዮጵያዊነት ላይ መጥፎ ነገር ብናነሳ አይ ቲንክ መጨረሻችን ጥሩ አይደለም የሚሆነው። ይህ እስካሁን ያየነው ታሪክ ስለሆነ ማለት ነው። 4,000 5,000 6,000 ወደኋላ ስንሄድ ኢትዮጵያ ላይ የተነሳ ነገር በሙሉ መጨረሻው ጥፋት ነው የሚሆነው። እስካሁን እኮ ልትቆይ የቻለችውም ታሪካዊነቷም ሳይቀየር ብዙ ነገሯም ሳይቀየር እስካሁን የቆየችው ከሌላው ሀገር በተለየ ሁኔታ ይሄ ለየት ያለ ስጦታም ስላላት ኃይልም ስላላት ነው። ይህንን ኃይል ሰዎችን መንግስታትም አያቆሙትም። በዚህ ላይ ጥርጥር የለኝም። ኢትዮጵያ እንደውም የተሻለ ልዩ ሀገር ሆና ሌላው ምሳሌ አፍሪካ ማለት ለዓለም ምሳሌ ሆና የምትቀጥል ሀገር እንደምትሆን አንድም ቀን አንድም ሰከንድ ጥራጥሬ አላውቅም። ሌላው ወደ ጉዞ ትንምጣና እንግዲህ በተለያዩ ጊዜ የተለያዩ ሀገራት ተጉዛችኋል እና ምን ልምድ አገኘው ብለው ያስባሉ? በተለይ ኢትዮጵያ ውስጥ አምጥተን ብንጠቀምበት ብለው የተገረሙበት ልምድ አለ? አዎ እንግዲህ ከኢትዮጵያ ወጣ ባልን ቁጥር ያው ብዙ እንግዲህ አዳም ዘር ሁሉም ሀገር አሉ ፕላኔቷ ላይ የተለያየ ሚንስ የተለያየ ታሪካዊ አጋጣሚ ያው ተበታትኖን ያለው የአኗኗር ስታይላችን እንደዚሁ ይለያያል። አንዳንዴ ያው በእኛ ተፈጥሮም አንዳንዴ ግራ የሚገባኝ እንትን አለ። ኢትዮጵያኖች አፍሪካን ለምሳሌ አንዳንዴ ብዙ ጊዜ እንዳልኩሽ ብዙ የአፍሪካ ሰዎችን ሳገኛቸው እናወራለን። አንዳንዴ እነሱም ይጠይቃሉ። ኢቨን ፈረንጅ ራሱ በተለይ ላይ ነበር የጠየቀኝ። ያው ኢትዮጵያ ያው ኮሎናይዝ ሆና አታውቅም ለምንድን ነው ብሎ ይጠይቁኛል ብዙ ጊዜ። ለየት ያለች ሀገር ነች፣ ኮሎናይዝ ያልሆናችሁበት ምንድን ነው እሱ ብሎ ይጠይቃሉ። ኮሎናይዝ አለመሆን አይደለም፣ ኮሎናይዝ ያደርጉ መጥተዋል። ያው ፈርዘር ማብራራት ስላለብን ማለት ነው። አንደኛ ስለ ኢትዮጵያ በነገራችን ላይ ግድ ማወቅ አለብን። ካላወቅን ከሌላው ሰው ጋር ወይም ከሌላው ዓለም ጋር ኮሚኒኬት ማድረግ ያስቸግራል። ብዙ ጊዜ አንዳንዴ ፌል ማድረግ በዚህ ጀኔሬሽን ላይ የማየው ነገር ስለ ኢትዮጵያ ሳያውቅ ኢትዮጵያን የሚጠራ ትውልድ ተነሳ። ያሁን በጣም ስትሬንጅ የሆነ ነገር ማለት ነው። ሰምተነው የማናውቀው ነገር
አንድ ይሆን ነገር ኢንፎርሜሽንስ ለኢትዮጵያ 100 አመት ወይ 200 አመት በኋላ ብንሄድ ምንም የሚሰጠው ነገር የለም ግን ኢትዮጵያ ጥላቻ ሊኖር ይችላል ዲዛይን ነገሮች አሉ ያ አይ ቲንክ ራስን ተብቆ አይ ቲንክ መውገድ ያለበት ነገር ነው ከዛ ውጪ ብዙ ጊዜ አፍሪካ ሀገሮች ውስጥ ያሉ ሰዎች ዲ ኮሙኒኬት ሲያረጉ እኛ በነገራችን ላይ እንትና ባህሪያችን ምንድነው ኢትዮጵያ ራሴ ኦብዘርቭ ያረኩት ማለት ነው ልከኞች ነን በነገራችን ላይ ኢትዮጵያኖች ልከኞች ነን ያን ኦብዘርቭ አድርጌያለሁ ሰው የተለያየ ኦብዘርቬሽን ሊኖረው ይችላል ሌላ ዓለም ላይ ያው በተለይ በሳይንስ ኪዳ ከኢትዮጵያ የተሻሉ ሀገሮች አሉ እነሱ ብዙ ሄደዋል ሲስተም ዘርግተዋል በእያንዳንዱ ተቋም ላይ በዩኒቨርሲቲ ውስጥም ይሁን ሻርቤለም ላይ ተቋም አለ ኢቨን በላይ ቶፕ በመንግስታት ደረጃ ማለት ነው አንድ መንግስት ቢኖርም ባይኖርም ለውጥ እንትና አያመጣም ሶ እንደዚያ ሲስተሞችን ከሌላው ዓለም ጋር ከአንድ ላይ አጀስት አድርገን ሲስተሞችን ብንዘረጋ ሪሊ አንዳንድ ለውጦች እንኳ ቢነሱ አንጎዳም አሁን ኖቶ ሲነሱ ብዙ ላይ ድረስ ለሚናጋ ያ ብዙ ህይወታችን ሁሉ ከማናጋ ድረስ ይደርሳል እዚያ ነገሮችን ብንዘረጋ ወደፊት ጥሩ ነው ብዬ አምናለሁ እኛ እንደ ሀገር ማለት ነው ይህን ነገሮች ኦብዘርቭ አድርጌያለሁ በነበረኝ ጊዜ አንድ ሰው ስለ ሀገሩ ስለ ኢትዮጵያ የተወሰነ ነገር መናገር የማይችል ዜጋ ጥሩ አይደለም ከብዙ ነገሮች ጋር ስለሚጋጭ ማለት ነው አካዳሚካሊም ትምህርት ቤቶች ውስጥ እንማራለን ዩኒቨርሲቲ ውስጥ እንማራለን ስለ ሀገራችን የተወሰነ ነገር ማወቅ አለብን ምንም እንኳ ቀደም እንዳልኩት ሪሊ አሁን ግራም ያጋባ ዘመን ላይ ብንደርስ ማለት ነው ኢትዮጵያዊነት ኢትዮጵያ ፐርሰናሊ ኢቭን በስራ ተቋማት ሁሉ ኢትዮጵያ ምንድነች የሚል ዜጋ ተነስቷል አሳዛኝም አሳፋሪም ግራም ያጋባም ሪሊ ሌላ በሽታ የሚደረግም ማለት ነው የሁሉናችን መሰረት የሆነውን ነገር እንደ ጥያቄ አድርጎ የሚያነሳ ትውልድ ተፈጠረ ያ አሁን እንግዲህ እንደ ዜጋ የምናዝንበት ነገር ነው ሪሊ እዚህ አሁን ያለንበት ሁኔታ በጽሁለትም ቢሆን በተቻለው ሚንስ ማስተካከል መቻል አለብን ሁላችንም ማለት ነው ኢንዲፔንደንት ላይ አይደለም የተለያዩ ሰዎች ላይ ግሩፖች ኢንዲፔንደንት ሊሄዱ ይችላሉ ግን እሱን አንድ ላይ አምጥተን ምክንያቱ ያለን አማራጭ እሱ ብቻ ስለሆነ ማለት ነው ለየብቻ መሄድ የትም አያደርሰንም ይታወቃል አሳም ፖይንት ይቆማል የተወሰኑ የሚጠፉ ነገሮች አሉ እሱ አያዋጣንም አንድ ላይ መተን የግድ ቢመረንም ቢጣፍጠንም አንድ ላይ ቁጭ ብለን ማለት ነው ሌላ አማራጭ የለንም አንድ ላይ ቁጭ ብለን መነጋገር ሊጠበቅብን ይችላል ሶ የካቲትን ስናስብ ደግሞ ሪሊ አድዋ እናስባለን ዘንድሮ ደግሞ አድዋ ስለ ደግሞ ካራማራ ተጨምረበት በጣም ለየት ብሎ ደግሞ ያየሁት ነገር የካቲትን ከአድዋ ጋር ነው የሚያያዘው ካራማራ ደግሞ ተጨምረበት ዘንድሮ ብዙ ጊዜ በዛ ጦርነት ጊዜ ባልኖርም የካራማራ ጦርነት ላይ ከሶማሌ ጋር የነበረው እንትን ላይ ሪሊ ብዙ ነገር ሉዝ አድርገናል እሱ የተወሰነ ዓመታት ሪሊ ዝም ብለን ያሳለፍ ነው ይሄ ኢትዮጵያ ድል ነው ኢትዮጵያ ድል ላይ የራሳችን ታሪክ የራሳችን ድል ራሳችን ካልጻፍን ራሳችን ለልጆቻችን ካልነገርን ይሄ እኮ ትልቅ አገራዊ ጥፋት እኮ ነው የሚባለው ሌላው ቢያንስ እዛ ላይ የተሰዉ በሺዎች የሚቆጠሩ ዜጎቻችን ሪሊ የእነሱ መንፈስ ራሱ ሊዋጋ እንችላል ብዬ ማስበው ምክንያቱም ህይወት ነው እነሱ ህይወት ገብረው እኛ አሁን እንድንቆም አደረጉን እነሱ ሙሉ ለሙሉ ረስተን ታሪካቸውን ጨፍልቀን እንደሌሉ አድርገን ይባስ እንደውኮ እንደ ወንጀለኛ ሁሉ ተቆጥሮ ዝም ይተባለው ይሄ ሪሊ ሀገራዊ ስህተት ነው የሰራነው ሀገራዊም ታሪካዊም ስህተት የነሱ ደም ሊፈረደን ይችላል ምክንያቱም የሰው ልጅ ህይወት የሰው ልጅ ደም ቀላል ነገር አይደለም ሶ ዘንድሮ የካቲትን ስለጠየቅሽኝ ብዬ ነው የካቲትን ካራማራ በመነሳቱ የነዛ መስዋዕት የሆኑ ኢትዮጵያውያን በመነሳታቸው በእውነት እግዚአብሔር ቀርቦናል ብዬ ነው የማስበው ከዛ ውጪ ያው አድዋን ነው የምናስበው አድዋ ስናስብ ምኒልክ እናስባለን ከምኒልክ ጋር ሲዋጉ የነበሩ አባቶቻችን እናስባለን አሁንም እዚህ ጋር ምኒልክ የሚለው ነገር ያው እንግዲህ አሁን እየተነሱ ያሉ ብዙ ነገሮች አሉ እሱም ሌላ እንግዳ የሆነ ክስተት ማለት ለኢትዮጵያ ለእኔ እንግዳ የሆነ ነገር ነው ለብዙዎቻችን በዚሁ እንግዳ የሆነ ነገር ማለት ነው በንጉሶቻችን ላይ የተነሳ ኢትዮጵያ ወደኋላ ሄደን እውነት እንኳ ቢሆን ጥሩ ያ ሪሊ ታሪካዊ ግራም ያጋባ ታሪካዊ ስህተት ነው እየሰራን ያለ ነው ግን ይቀጥላል እኛ በእኛ ኢትዮጵያ ነገር በእኛ ደግነትና ክፋት መጠን የሚቆም ነገር አይደለም ይቀጥላል እውነት የተሰራ ነገር የሚቆም ነገር ሳልሆነ ማለት ነው ብዙ ጊዜ ጠይቁኝ ነበር ብዬሻለሁ ውጭ ሀገር ላይ ስለ አድዋ ሲነሳም ከኛ ይልቅ ፈረንጆች በጣም ነው የሚገረሙት እኛ ተገረምን አልተገረምንም ሌላው አለም እኮ ስ ምኒልክን ከማድነቅም አልፈው ሪሊ ብዙ ነገር ነው የሚያደርጉት ጎዳናዎች ተሰይመዋል በጣም ብዙ ነገር ነው የሚደረገው አድዋ አክቹዋሊ ፈረንጆች ታመውበታል በአድዋ እስካሁን ድረስ ባይታመሙ ይህን ማወቅ አለብን የግድ አድዋ ላይ በጥቁሮች መሸነፋቸው ጣሊያኖች ብቻ ሳይሆኑ ሌሎች ነጮችም ግራም ተጋብተዋል ታመውበታልም እስካሁንም ከጥያቄ ውጭ አላወጡትም ያን ነገር
የግልጽ የሆነ ነገር ነው። እንዳልኩሽ ፈረንጅ ጠይቆኛል ለምሳሌ አንድ ካናዳዊ ለጦርነት እንዴት ያሸነፋችሁት ማለት እንድታሸነፉ ያደረጋችሁ ነገር ምንድን ነው ብሎ ጠይቀኛል። ኢትዮጵያዊ ነኝ የግድ መመለስ አለብኝ ይሄን ነገር ያለው ሁኔታ ማብራራት አለብኝ። ኢትዮጵያ ምን ሀገር ማየት ሀገር እንደሆነች የግድ መናገር አለብኝ። ኢትዮጵያ በታሪኳ ሌላ ሆነ ሀገር ወረራ አታውቅም የሚለው ነገር ብዙ ነገር የግድ መናገር ስላለብን ማለት ነው። የግድ ካልሆነብን ጦርነት እንደማንገባ ጦርነት ከጀመርን ግን የግድ እንደምናሸንፍ ታሪካችን የሚናገረው ነገር ነው። ያን ሁሉ ማውራት ስላለብን ማለት ነው። ሶ የካቲት አድዋ ኢትዮጵያዊነታችን እንዲቀጥል ያደረገ ወደፊትም ይታለም ስንዘክረው ምንሎ የሚዘከር ታሪክ ነው ያለን። ማንም ሰርዞ አይችልም ይሄንን። ቅድም እንዳልኩሽ በግለሰቦች ፍላጎት ኢቭን መንግስታት ፍላጎት ይሄ የሚጠፋ ነገር አይደለም። ምክንያቱም የሰው ልጅ እንትን ብቻ አይደለም ሪሊ የአምላክን ብጅሽ ያለበትና ትልቅ ኢትዮጵያዊ ድል ስለሆነ የካቲትን ከዛ ጋር አያይዘዋለሁ። ኔ ኢትዮጵያ ምኝላት የጥንታዊ ታላቅነቷ ተመልሶ አሁን ያለን ሪሊ ውዥንብር ልብድካ የሚያመጣ አይነት ውዥንብር መፍትሄ አግኝቶ ሁላችንም በፍቅር የምኖርበት ኢትዮጵያ ማንም ሰው ከኮርነር ኮርነር ሄዶ ሰርቶ የሚኖርበት በማንነቱ የማይለካበት ኢትዮጵያ ተፈጥራ ማየትን በጣም እመኛለሁኝ። እግዚአብሔር ይህን እንደሚያሳካው ተስፋ አድርጋለሁኝ። እንግዲህ መጨረሻ ላይ ልናገር የምችለው ሪሊ መጀመሪያ ደረጃ ለኢትዮጵያ አሁን ላለችው ኢትዮጵያ ትልቅ አስተዋጽኦ ያደረጉትን ጥንታዊ አባቶቻችንን ሪሊ በጥሩ መልኩ ቢያንስ ብናያቸው፣ እያንዳንዱ መሪ ራሱ የሆነ ጥሩ ጎን መጥፎ ጎን ሊኖረው ይችላል። ሪሊ ወደኋላ ሄደን 100 ዓመት 1000 ዓመት እየሄድን 4000 ዓመት እየሄድን አሁን ለምንኖርበት እንትን እንቅፋት ባናረገው። ምክንያቱም አሁን ነው እኛ ወደኋላ ሄደን መኖር አንችልም፣ መኖር የምንችለው አሁን ነው። ስለዚህ ከመጣንም ጥሩ ነገር ብናመጣ ወደኋላ ሄደን ጥሩ ነገር አምጥተን፣ አንዳንድ ነገሮች ሊኖሩ ይችላሉ፣ መጥፎ ነገሮች ሊኖሩ ይችላሉ። እነሱን እንደ መማሪያ እንጂ እንደ ሌላ መጣያ ባናረጋቸውና ጥሩ ነገሮችን አምጥተን ለልጆቻችን ማሳውቀን ይሄ ጥሩ ነበር፣ ይሄን ቢስተካከል ጥሩ ነበር ብለን መስማሚያና ወደፊት ለምንኖርበት ወይም ወደፊት ለምንገነባት ኢትዮጵያ መማማሪያ ብናደርገው ጥሩ ነው ብዬ አስባለሁኝ። አንድ ኢትዮጵያን መስረት መቻል አለብን። ኢትዮጵያ ትቀጥላለች። እኛ እንግዲህ ቅድም እንዳልኩት እኛ ወደ እንጠላለን ሀገሪቷ እንደ ሀገር መቀጠሉ አይቀርም። እኛ እንኳ ባናስቀጥል ከኋላ ያለው ትውልድ እግዚአብሔር የሚያስነሳው ትውልድ ይኖራል፣ ያስቀጥሏታል። ግን ክፋቶቻችንን ባንጨምርበት ጥሩ ጥሩ ነገር ብቻም በዕለት ዕለት የምንሰራቸውን ስራዎች ውስጥ አስገብተን የተሻለ ማህበረሰብ ብንፈጥር የተሻለችን ኢትዮጵያ ብንፈጥር ጥቅሙ የበዛ ነው ብዬ አምናለሁኝ። ይህን መጨረሻ መልክታል። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑን። እናመሰግናለን።